İyiyetin sahibi yoktur. Bunu Ömretin yavruyetin sahibi menennet fikir ነው። እግዚአብሔር ለልጆቹ ያለው ፍቅር ነው። በመጀመሪያ እግዚአብሔር ሰውን በአምሳያው ሰራው። አዳምን ተፈጠረ፣ ሔዋንን ፈጠራት። ለአዳምና ሔዋንን ምርጫ ተሰጣቸው። ተከለከሉትንም አደረጉ። በዚህ ጥፋት አዳም ወደ ምድር ተላከ። ምድርም ኃጢአት ሰፈረባት። ኃጢአት ማለት ከእግዚአብሔር ትእዛዝና ሕግጋት ውጪ ሆነን ስንገኝ ነው። ኃጢአት ማለት ከእግዚአብሔር በላይ የእኛን ፍላጎት ስናስበልጥ ነው። ኃጢአትም በእግዚአብሔር እና በሰው ፍጥረት መካከል ክፍተት ፈጠረ። አንዳንድ ሰዎችም ጠንክረው በመስራት ከእግዚአብሔር ጋር በድልድይ ወይም በአቋራጭ መንገድ መገናኘት የሚችሉ መስሏቸው ነበር። ነገር ግን አልሆነም። ዋነኛው እና ብቸኛው መንገድም እግዚአብሔር በአንድያ ልጁ ከቅድስት ድንግል ማርያም ተወልዶ ተዘግቶ የነበረውን የሰማያት በር በደሙ ሲከፍተው ነው። እርሱም ለእኛ ኃጢአት ዋጋውን ከፈለልን። በሚስማር ተቸንክሮ በመስቀሉ ላይ ተሰዋለን። በእኛ ኃጢአት እርሱ ሞተልን። በእርሱም በእኛና በእግዚአብሔር መሃል ተዘግቶ የነበረውን ድልድይ ከፈተልን። ይህ ነው ትክክለኛው የእግዚአብሔር ፍቅር። በፍርድ አይደለም፣ በእስራትም አይደለም። እግዚአብሔር ፍቅር ነው። ኢየሱስም ተነሳ። ትንሣኤውም ይህ ነው።